اللهم صل على محمد يا محمد الأمين شفيع اللهم صل على محمد يا محمد الأمين شفيع اللهم صل على محمد اللهم صل على محمد نحمد مولانا إله العالمين الذي أنفضلنا بخير المرسلين محمد الأمين شفيع المذنبين ውድ ቻናል የተከታዮች በሙሉ እንዴት ናችሁ? ለእንደት ቆያችሁ? እንኳን ለኢድ አልፈጥር በዓል በሰላም አደረሳችሁ ማለት ነው። ሙስሊም ወንድሞቼ እንዴት ናችሁ? ሰላም ናችሁ ወይ? እንግዲህ እኔ እንደምታዩት ባለኝ ነገር ይግደታ ሁሉ ከሌለ ያው ተደስተናል ማለት አይደለም። ባለን ባገኘ ነው ማድረግ እንችላለን ማለት ነው። እንዳይከፋን ያው እዚህ ማንም ስለሌለ እና ባገኘነው ነገር በተመቸን በሆነልን ነገር እኛ ደስ እንዳለን ነገር ማድረግ እንችላለን። ይግደታ እንጀራ ከሌለ ወይም ደግሞ በርበሬ ከሌለ እንደዚህ ማድረግ አልችልም ማለት አይደለም። በቃ ደስ ያለኝን እንደዚህ ጭስ እንኳን አጭስን ዳቦ ጋግረን እንኳን ያገኘነው ማድረግ እንችላለን ማለት ነው። ከሌለንም ደግሞ ውሃና ኮበዛችን እንደለመድ ነው ይዘን ካላስ እንደዚህ ጭስ አድርገን ምናምን ተደስተን ብኑን በጣም ደስ ይላል ማለት ነው። ይግደታ ሁሉም ካልተማላ አላደል በቃ እናዝናለን። ተከፍተን ከፎን እንውላለን ማለት በጣም ይከፋል የሰው ሀገር ማለት ነው። እኔ ለራሳው በጣም ክፍት ብሎኛል። አላሰብኩትም እንጀራ የለኝም ወጥ የለኝምና በጣም ክፍት ብሎኛል። ያው አለቀ አዘጀ ነበር ግን አለቀ አለቀልኝ። በቃ ካለቀ ደግሞ አለቀ ነው። የግደታ ከሌለ ከፍቶኝ ወይም ደግሞ አልቅሽም ማለት የለብኝም። ስለዚህ ባለኝ ዳቦን ጋግሬ ያለው ጠላም አድርጌ ያለው ጠላ ሳይሆን ይተመረ ነው የሚባለው የተመረ ቦቅረኝ ፋንድሻል ላይ በቃ ካላስ ሻማ የለኮስኩኝ ጭሴን አጨስኩኝ አለቀ አይደል። አመት ባለው ደግሞ ለከርሞ ኢንሻአላህ በሀገራችን ሁላችንም ሐሳባችን ተሳክቶ ማለት ነው በሀገራችን ረመኢድን ከቤተሰቦቻችን ጋር ለማክበሪያው ቀን ወድ የቻናሌ ተከታዮች ማለት ነው በቃ ቀኑን ሙሉ ስንዞር እንውላለን። ማታ ደግሞ እኔ ባለች ሰዓት እንደዚህ ሁኔ ማክበር ይችላል። እና ወደ ጓደኞቼ ከሌለ ያው የግደታ ምንድን ልላችሁ ነበር የግደታ እንጀራ ከሌለ እንደሰት ማለት አይደለም። ደግሞ ሌላ ነገርም ደግሞ አልተሟላለን ሳይኑ ደስት መዋል የለብንም። በተሻለ መጠን ደስ ብሎን እንደዚህ አመት ባል ሲመጣ ነው ለነገሩኛ ምን ይከፋው ማለት ነው። ግን ያው ባለችን ነገር ራሳችንን እያጽናናን ማለት ነው። የሌለንም ደግሞ በኮበዝም ወይም ደግሞ በዳቦም ይሁን በውሃም ይሁን ባለን ነገር ማድረግ እንችላለን ማለት ነው። እና ጓደኞቼ ለማርያም መልካም በዓል የከርሞ ሰው ይበላል። ሁላችሁ ሐሳባችሁ ተሳክቶ ያቀራችሁ እቅዳችሁን ፈጣሪ አሳክቶላችሁ ደግሞ ለከርሞ በሀገራችሁ ኢድን ከቤተሰቦቻችሁ ጋር ለማክበር ያቀን ማለት ነው። መልካም በዓል ኢድ ሙባረክ።